بزاره تاسكي مان ميشن في مسرعه كبار تاثرنا جنى اني كالو سلام على positive نسي لي لو سبيدي على غادي تشاشا لا شوني برينيو من المسلمه انا لازم نسو مارجيشال يونيتي روش كما جامعه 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 كما سلام يوتيوب زار انجدي من نغنيو مسكال فلاور 35 ميدان ميبال انجدي يا تيك توك يونايتد نا يا ارسنال تلقيه ماتش متوداچ تيك توكروچ انجدي زي جيم لا يتساتفوال ياچو اسلالفاچو لا راسو ابزي اوكرالو تو ازي يركمتي بزو انزي ناچو ميشنفوت اماني هاني اندي تاوقونيو انزي ناچو ميشنفوت ازي گالو تيم انجدي اندمتيو طم طنكر يالا نو يوني بزي بكول لا ارسنال لو ادي دمو بزي بكول እንግሊዝ የውጤቱን መጨረሻ እንግዲህ አብረን ያለን እስከ ቪዲዮ መጨረሻ ተከታተሉ ሰብስክራይብ አድርጋችሁ ሰብስክራይብ በማድረግ ቤተሰቡን ይመቻችሁ ወደ ቪዲዮ ዛሬ ከማን ጋር ነው ስቴይ ፖዚቲቭ ትውልዱ ላይ ውብ ነው ባዲ አሬ ምንሽ የዛሬው ጨዋታ ላይ ማን የሚያሸንፍ ይመስልሻል አርሰናል ነው እኔ ካለው ሰላም አለ ፖዚቲቭ ነሲ ለሌላው ስፕሬድ ያረጋ አይ ኒ እኛ እናሸንፋለን ብያስባለሁ እሺ ከተቃራኒ ቲም ማን ነው ከባድ ብለህ ብታስበው ያሰጋናል ብለህ ብታስበው ያሰጋን ምንም ማንም አያሰጋም ምንም በቀረከመን አይረከም እኔ ነኝ ያው ተጠቃለ ይሄ እንዲ ብለ በቃ የለም ይከራጅ ቢልሻል ችግር የለውም አሪፍ ነገር ፐርፎርማንስ አሪፍ ፐርፎርም እንደምታረክ እንጠብቃለን ዛሬ ከማጋ ናርዲያት ዛሬ ማን ማሽን ይመስልሻል አንዴኛና ና ምን ጥርጥራለሁ ጨጨጨሽ አላይሽኝ እንደ ከዚህ አረ አሁን ታኛልሽ በደም ተረጋግጣለሁ በደም እንዴ ታኛላችሁ ማን ነው የሚያሰጋችሁ ከተቃራኒ ቡድን ማን ነው የሚያሰጋችሁ እኔ እንት ነው ያሰጋኛል በረኛው ምንም ስለማይች ያሰጋኛል ይመችሽ መልካም እድል አባት ይመችሽ ወደ እንደምታገቢ ተስፋ እናደርጋለን ገፋችኋል ሲጀመር ሰዎቹ ዛሬ ማን ነው ያሸንፈው ምን ጥያቄ አለው ኮንፊደንስ ጋር እዴ በቃ በዛሬ ጨዋታ ማን የሚያሸንፍ ይመስላል እናንተ ናችሁ ኦቪስሊ ያ ከተቃራኒ ቡድን ማን ይከብደናል ብላችሁ ምታስቡ ተጫዋች ማን ነው ከተቃራኒ ቲም ተጫዋች አላችሁ እንዴ ውይ አይ እኔ እንጃ ቢከብድ ማንም የለም ሊያሸግር የሚችለው ማን አለ መሰለ ቲኒሽ እቺ ዴቪድ ዳንተኛዋ ቲኒሽ ፈጥናለች ገነ ነገጥ ልታረገው አያሰሱ ያው ገባ ኳሱ እንኳን ቢያልፍ ልጁ አያልፍም ከዚህ በኋላ አያሰሱ ምን ቦታሪ በትጮት ኦኬ ፉል ባክ መልካም ድረባት እንግዲህ እንቀውጣለ ነ አያሰሱ የነተናቹዋ አኛ ስማችን እንደምታስተናግድ ተናረጋለ አያሰሱ ሸባ እንዴት ነሽ ልማ እንዴት ነሽ ማለት ዛሬ ከማጋነ አፍሪኮ ፋሚላ ያሰር ዛሬ እንግዲህ ማን ያሸንፍ መስሻል ያግልጽ ነው ምን ጥያቄ ነው አይጠየቅም ምን ጥያቄ ቤት አይጠየቅም ሁሉም ምን ዘዛሬ ሁላችሁ በግ የተከለከለ ነው በጣም ኮንፊደንስ በጣም ምንድን ነው ዛሬ ምስጥሩ ያ ማለት ያው ምንም ማድረግ አይቻልም ዩናይትድዎች ከመጀመሪያም ከመጨረሻም ኮንፊደንስ የተሞላን ሰዎች ነን ካምባክ ማለ ካልከፈለገ ከተቃራኒ ቡድን ማን ነው የሚያሰጋችሁ ተጫዋች አለ ማን የሚያሰጋ አረ ማን የሚያሰጋ የለም እንዴ ዝም ብለን ትንሽ የሆነ ዝም ብሎ ናቸው ሁሉ ወደከሙ ናቸው ሁሉ ዝም ብሎ የሆነ ዝም ብሎ ናቸው ሁሉ ማን የሆነ ሰዓት ላይ ሁላ እኔ ልጮትላቸው እችላለሁ እግዚአብሔር እውነት አረጎ ቢደስ መልካም ምድር እንግዲህ ሲ ምን ያውናል ውጤቱ ጨዋታ በኋላ እንግዲህ ጉራሽ ነው ነቀ እንዳይላችሁ እንግዲህ እንደምታያቸው ሁሉም በዚህም ቲም ያሉት በአርሰናልም በዩናይትድም ቲም ያሉት ኮንፊደንሳቸው አትንሽ ከልክ በላይ ተናነቀዋል ድረስ ነው በጣም ተናነቀዋል እስቲ እና ያለን እስቲ ጎረሩት ይኖርት ሸልፍ ይመስላል አንተ እኔ ማንቸስተር እውነት ለምናገር ማንቸስተሮች ማሽን ነጭ ማሊያዎች ማሽንፍ ይመስለኛል እኔም ዩናይትድዎች ማሽንፍ ይመስለኛል አስተያቸው ሆነ ደንደን ያሉ ናቸው አረ እንደውም በረም ብዙ ጎል ለራሱ የሚያገቡ ይመስለኛል ዩናይትድ እስቲ መጨረሻው እና ያለን እናንተም ቪዲዮውን እስከመጨረሻው ተከታተሉ ይመቻቹ አማንያ ትክክለኝ ቡቻ ወይ እንዴነሽ ፊስ ነው እንዴነሽ ትልቅ ጥያቄ ነው ይዘን የመጣው የዛሬው ጨዋታ ላይ
ማን የሚያሸንፍ ይመስላል? ማንቸስተር ማንቸስተር እኔ ደጋፊ ነኝ። አይ ከናይት ዩ ሊስተር ስለዚህ በቃ እሱን በታከል ማረግ ነው መልካም እድል እንግዲህ በቃ እሺ ቴንክ ከይ ዴት ስትልቅ ነው ዛሬ ከማን ጋር ነን ከሊል ቶሚ ጋር በዛሬው ጨዋታ ሊል ቶሚ ነው የዛሬው ጨዋታ ማን የሚያሸንፍ ይመስላል አርሲ ነው አርሲ እንዴ ሁላችሁም እንዴት የራሳችሁን ቲም በጣም እየደገፋችሁኛ ካሉ አው ድባቡ አንጻር እርግጠኛ ነህ በእርግጠኝነት የሚያሰጋችሁ ተጫዋች ማን ነው ከዛ ከተቃራኒ ቲም ማን ዛሬ ከማን ጋር ነን ኤክሶደስ በዛሬው ጨዋታ እስኪ ማን የሚያሸንፍ ይመስላል? ከባድ ጨዋታ ነው የሚሆነው ግን ምናሸንፍ ይመስላል? በርግጠኝነት ነው ወይስ ሃፍ ሃፍ? 50 ከባድ ጨዋታ ነው የሚሆነው ግን እስቲ ምናሸንፍ ይመስላል? እሺ ከተቃራኒ ቲምስ ማን ነው በጣም ያሰጋል ምትሉት ወይ ያስፈራራል ምትሉት ተጫዋች ማን? እንዳለ ዋቴ ናቸው ወያለውላ። ሁሉም ሲሰጋው አንቺ ነው። አንቺ ነው እንዳለ ከተቃራኒ ቲምስ ሲጠቃች ሁሉም በቃ ሚኪ ሚኪ ነው የሚሉ ነው እንዴ? ነው ሌላ ሚኪ ያለ ሌላ ያለ ምናሸንፍ ይመስላል? ያው እኔ ከጌሙ በኋላ ነው እናገራለሁ ያልኩት የዩናይትድ ፋን ኦኬ ግን ያው እንደ ቲምሽ ግን አንቺ ግን ገብቶሻል ይሆን ነገር ስላለ አይ ከተቃራኒ ቡድን ማን ነው የሚያሰጋችሁ በጣም የፈራችሁ ተጫዋች አለ ያው ፈርተን ሳይሆን ምን መሰለሽ የሚያሰጋችሁ ትንሽ ይችላል ብዬ ማስበው ቱቱቱ ነው ናርዲ ትችላለች ናርዲ ያሲታል አይደለም ሌሎቹ እንትን ባያቸው ሌሎቹ ይሰከሱ ጆተኒያ እስቲ እናለ ከጨዋታ በኋላ እንግዲህ እስቲ አለ እናለ እስቲ ይመጨባት መልካም እድል አረና ሩጥ አንተ አረና ሩጥ ይደክ ካሜራ ዘለቀ እኛ እዚህ ስንጠገር እኛ እዚህ ስንከራት ይወስ ዛሬ ተሸክመን ስራ ሰርተናል እኛ የውክላችን ተተናል እንግዲህ ጨዋታው ሊጀመር ነው ደጋፊዎች በጣም እንደምታዩት ጥቅጥቅ ብሏል እንግዲህ ተጫዋቾቹም እየተዘጋጁ ነው መልበሻ ክፍል ይገቡ ነው ይሄው እንትኖቹን ያቸው በጣም ኦዲየንሱ እንደምታዩት ዘጭ ብሏል ተጫዋቾቹም እንግዲህ የሚያምን ምናምን ነገር አስባሽ ምናምን ቢጌ ነው በቃ እንግዲህ እስቲ ምን አይሆናል ተከታተሉ እስከ ቪዲዮ መጨረሻ ድረስ ለቻናሉ አዲስ ሆነች ሰብስክራይብ በማድረግ ቤተሰብ ሁኑ እንወዳችኋለን ወደ ቪዲዮ
اليوم قمة الأرسنال أجدنت أمام الشياطين كلمة العليا. نعم يا سادة نحن لسنا في دي اس تي في، نحن لسنا في قسم الأكبر على الاستحواذ. من سيبدأ القمة يا ترى؟ الكرة في حلقة جميلة صوت فرشيشة وكاميون بولين يا إيه ሶስ ለአንድ እንግዲህ ይሄው ወክተናል ሊዮ ሊአለክስ ነው ከፍቶታል እኔ ማይስተርገኝ እኔ ማይስተርገኝ ይገይራላችሁ ስለዚህ ታርቀን እኔ እንደምስላችሁ አምስላራ አምስላራ ታይደርስ ታይ ዝም በታይ 8 ለሁለት ወይ 7 ለ 2 7 ለ 2 እንደ ተጠብቀው አይደለም ለማጂ 7 ለ 1 7 ለ 1 አምዲስ ምን ያልሽው ስለስንት ነው እንደዚህ ነው የሚያልከው 3 ለ 1 ጎል አይገባም ዩናይትድ ብቻ ነው የሚያገባ አለቀ እንግዲህ እንዳያችሁት ሃፍ ታይም ወይኒ መስል ነበር 3 ለ 1 በሆነ ውጤት ተጠናቋል የመጀመሪያው አጋማሽ እስከ ቪዲዮ መጨረሻ ተከታተሉ ይመቻችሁ ሹት አው አርሰናል ከዚህ በኋላ አይገባም እሺ ሚዳ ነው ማንቼላል ማንቼ አትቀየርሽ ደግሞ አሁን ቅድም አይተናል ዝም በል ፎክሬ ብራዘር ዋን ነው ምን እንደሆነ ታውቃለህ ላቭ ዋን ነው ላቭ ነው ተለጥልጣል ሌላ ስማን ያለ ነበር ሙሴ እንዴት ነሽ ሌላ ማን ነበር ተወሰ ቀደም በጣም ዝቶ ነበር አረ እኔ አንተ ያጣ አይ ነበር ዘክዘ ኖርማል ቶርፓ ካግብልሽ አረ ምንም አይደለም አንተ በቃ አንተ አሰክዝ ያለ እንትን ያለ ማለት ነው ማለት ነው እርሽ ማን ነው እንዴ ነበር
ምንም አይ ማሪፍ ነው ነገር አለ አሬ የለም ዳኛው ለእናንተ ሲደግ ሪማች ኖረ ነው ለዛ ችግር አያ ሪማች ግድ ያርሳለው ወያላው አሬ ታላት ታላት ወያላው ወያላው ወይኔ ወይ ዋንጫው ነው ወራ ዋንጫው ፕሮግራም የዛሬው ቪዲዮአችን እንግዲህ ነበር እንግዲህ ማንቸስተር ነው ባለው ማሽን ማንቸስተር ማንቸስተር ጭራሽ ረስተታል አራለዘስ ለሚገርም ነው አርጅቻለሁ ማለት ነው ደክሞሻል ደክሞሻል አይ ደስ ይነበር በጣም እንግዲህ በሌላ ቪዲዮስ ተመልሰን መጣለን እስከዛው በሌላ ቪዲዮስ ከመንገረን ድረስ ሰብስክራይብ ማድረግ እንዳረሱ ይመቻችሁ።